እንኳን ለአዲስ አመት በሰላም አደረሳችሁ። አይምሮአችን ዘፈኖችን በደንብ ያስተዋለ ኪዮችን እየጠበቀ መስራት ይኖርበት። የ2014 ዘንድሮ ላለ በጣም ልዩ ነው። ያሰብነው ያሳካንበት ነው ገና ከጅምሩ። ትክክል ገና መስከረም ልክ እንደጠባ ነው እንግዲህ በእኛ አካባቢ አጠራር መከምከም ይባላል። ቺር ሰውነት አፒዮ ወደ ሙዚቃ የገባው እንግዲህ ቆየት ብሏል ታሪኩ። ብዙዎቻችን ተስፋ እናደርጋለን ሰላም ሀገራችን ላይ እንዲሆን። ሀገሬ በጣም ነው የምወደው ሀገሬ።